ኢየሱስን ለዓለም በማስተዋወቃቸው አሁን በዚህ ዘመን የሚሰራውን ቅዱስ ቤተ መቅደስ መሰረት እየጣሉ ነበር ማለት ነው። በዋናነት የዚህ ቤተ መቅደስ ሰሪ ማን ነው? የዚህ የአዲሱ የእግዚአብሔር ቤት ሰሪ ወይም የሚሰራው ማን ነው ስንል መልሱን ከማቴዎስ 16 እናገኛለን። ራሱ ጌታችን ኢየሱስ ክርስቶስ ምን አለ? በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ አለ። ማቴዎስ 16 ከቁጥር 18 ስንመለከት ቤተ ክርስቲያን የቀረበችው እንደ እግዚአብሔር ቤት ነው። ከዛ በፊት ይታወቅ የነበረው ቤት ያው በብሉይ ኪዳን ህግ መሰረት የተሰራው ቤት ነው። መጀመሪያ የማደሪያው ድንኳን፣ ከዛ በኋላ ሰለሞን የሰራው ቤተ መቅደስ፣ ከዛም የነ ዘሩባቤል ቤተ መቅደስ እሱ ነው የሚታወቀው። ስለዚህ አህዛብን አምጥቶ እዛው ብሉይ ኪዳኑ ቤት ውስጥ አይደለም ያስገባቸው። አይሁድንም ከዛ አውጥቶ አህዛብንም ከነበሩበት አምጥቶ ሌላ አዲስ መሰረት ነው እግዚአብሔር የመሰረተው። ያ መሰረትም ምን እንደሆነ እንመለከታለን። በጣም የሚገርም ነገር ነው። በሐዋርያትና በነቢያት የተመሰረተ መሰረት፣ የተጣለ መሰረት ነው። ነገር ግን በእነሱ እየተጠቀመ ስራውን የሚሰራው የስራው ባለቤት ግን ራሱ ጌታ ኢየሱስ ነው። ስለዚህ ይሄንን ቤት ወይም ይሄንን ቤተ ክርስቲያን ማለት ነው የኔ ማለት የሚችለው እሱ ነው። ቤተ ክርስቲያኔን በዚች ዓለት ላይ እሰራለሁ። በአንተ ላይ እሰራለሁ አላለውም ጴጥሮስን። ነገር ግን በማ ላይ ነው? በዚች ዓለት ላይ። ያቺ ዓለት ማናት ያልን እንደሆነ ጴጥሮስ በወቅቱ የሰጠው ምስክርነት ነው። አዎ ጌታ ኢየሱስ ሰዎች የሰውን ልጅ ማን እንደሆነ ይሉታል ባለ ሰዓት ምንድን ነው የተሰጠው መልስ? ብዙ የነቢያት ስሞች ተጠቅሰው ከመጥምቁ ዮሐንስ ጀምሮ ከነቢያት አንዱ የሚል ነው መጨረሻው። ነገር ግን በጴጥሮስ የተነገረው ምላሽ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚል ነው። ስለ ክርስቶስ የተነገረው ይሄው ነገር አለት ተባለ። በዚች አለት ላይ ቤተ ክርስቲያኔን እሰራለሁ አለ። ስለዚህ ሰሪው እርሱ ነው፣ ባለቤቱ እሱ ነው። ነገር ግን በማን በኩል ነው መሰረቱን የጣለው? በሐዋርያትና በነቢያት በኩል ነው። ጥሩ፣ ነቢያትስ እነማን ናቸው ያልን እንደሆነ ነቢያት እዚህ ጋር የተጠቀሱት የብሉይ ኪዳን ነቢያት አይደሉም። በአቀማመጡ ራሱ ነቢያትና ሐዋርያት ሳይሆን የሚለው ሐዋርያትና ነቢያት ነው የሚለው። ስለ ብሉይ ኪዳኖቹ ሲነገር ሉቃስ ወንጌል ምዕራፍ 11 ቁጥር 49 ላይ ስንመለከት ምንድን ነው የሚለው? ነቢያትና ሐዋርያትን ወደ እርሷ ልካለው ይላል። ይሄ የብሉይ ኪዳኖቹን የሚመለከት ነው። በቅድሚያ ነቢያት ሲነገሩ ማለት ነው። እዚህ ስፍራ ላይ ግን የተጠቀሰው ሐዋርያትና ነቢያት ናት። ስለዚህ ከሐዋርያት ጋር አብረው የሚሰሩ የነበሩ የአዲስ ኪዳን ነቢያት ናቸው። ለምሳሌ በሐዋርያት ሥራ ምዕራፍ 11 ውስጥ የምናገኛቸው ቁጥር 28 ላይ የምናገኛቸው ከኢየሩሳሌም ወደ አንጾኪያ የወረዱት፣ እንዲሁም በአንደኛ ቆሮንቶስ ውስጥ ምዕራፍ 14 ውስጥ የምናገኛቸው ነቢያት እነዚህና የመሳሰሉ የአዲስ ኪዳን ነቢያት ናቸው። ሐዋርያት በሌሉበት ስፍራ የእግዚአብሔርን መገለጥ የሚናገሩና የሚያገለግሉ ነበሩ። ምክንያቱም በዛ ዘመን ሐዋርያት መጽሐፍት አልጻፉም ነበርና ማለት ነው። የእግዚአብሔር ቤት መሰረት እየተመሰረተ በነበረበት በዚያ ዘመን ይህንን የመሰረት ስራ እንዲሰሩ የተጠሩ ሁለቱ አገልግሎቶች፣ ሁለቱ የጸጋ ስጦታዎች ሐዋርያትና ነቢያት ነበሩ ማለት ነው። መሰረቱ ደግሞ ክርስቶስ እንደሆነ ቅድም አይተናል። በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ አለ ሐዋርያው ጳውሎስ። እርሱ ራሱን እንደ ብልሃተኛ አናጺ አድርጎ ባቀረበበት በአንደኛ ቆሮንቶስ ምዕራፍ 3 ውስጥ ስለዚህ መሰረት ይናገራል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ምንድን ነው የሚለው? ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ክብር ለጌታ ይሁን። ስለዚህ እዚህ ስፍራ ላይ ሐዋርያትና ነቢያት ራሳቸው አይደሉም መሰረቶቹ። ታዲያ ማን ነው? ኢየሱስ ነው መሰረቱ። ግን ኢየሱስን እንዴት ነው እነሱ እንደ መሰረት የሚጥሉት ሲባል ስለ ኢየሱስ በማስተማር የክርስቶስን ማንነት በመግለጽና በማስተዋወቅ የትንሣኤው ምስክሮች በመሆን ማለት ትንሣኤውን በመመስከር መሰረት ጥለው ነበር ማለት ነው።
ስለዚህ እነዚህ የኤፌሶን አማኞች ምንም እንኳን ከአህዛብ የተጠሩ ቢሆኑ በሙሴ መሰረት ላይ አይደለም የተመሰረቱት ነገር ግን ሐዋርያትና ነቢያት በጣሉት መሰረት በርሱም በኢየሱስ ላይ የተመሰረቱ ነበሩ ማለት ነው። እና እንደ መልእክት ከዚህ ውስጥ የምናየው ምንድነው? መሰረታችንን ማየት እንደሚገባን ነው። እንደ እግዚአብሔር ቤት አሁን ሁላችንም በቤተ ክርስቲያን ውስጥ ስንኖር ከአይሁድም ከአሕዛብም የተጠራን ሁላችን መሰረታችን ራሱ ኢየሱስ ነው እንጂ የኢየሱስ ክርስቶስ አገልጋዮች ሆኑ ሐዋርያትና ነቢያት አይደሉም። ወደ ማንንም መመልከት አይገባንም። ወደ መሰረቱ ወደ አለቱ መመልከት ይገባናል። በዚህ ዘመን መጨረሻ ላይ ቤቱ ያደገ ሄዶ ሊጠናቀቅ ባለበት በዚህ ዘመን ላይ አሁን ጥሪያችን ሁሉንም ሰው ወደ መሰረቱ እንዲመለከት ማድረግ ነው። ወገኖች ጠቅላላ ለናስበው የሚገባ ነገር ይሄ ነው። መሰረታችን ማን ነው? ጌታ ኢየሱስ ብቻ ነው ማለት ነው። ከዛ በመቀጠል ኢየሱስን ምን አድርጎ ያቀርበዋል? የማዕዘን ራስ ድንጋይ ይለዋል። በጣም የሚገርም ነው። ይሄንን ለመጀመሪያ ጊዜ በመዝሙረ ዳዊት ውስጥ ነው የምናገኘው። መዝሙር 117 ላይ ትንቢት ይናገራል። መዝሙረኛው በ117 በቅንፍ 118 ቁጥር 22 ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ የሚል ቃል እናገኛለን። ይህች ከእግዚአብሔር ዘንድ ሆነች ለዓይናችንም ድንቅ ናት የሚል ቃል እናገኛለን። አያችሁ? ስለዚህ ምንድነው በብሉይ ኪዳን ውስጥ እዚህ ጋር ያለው ዘማሪ በምን አይነት ሁኔታ ውስጥ እንዳለ سنመለከት በተለይ በጠላት የተከበበ ሰው ሆኖ ነው የምንመለከተው። የእግዚአብሔር ቀኝ ኃይልን እንዳደረገች የእግዚአብሔር ቀኝ ከፍ ከፍ እንዳደረገችው የሚናገር የተለያዩ መከራዎች ውስጥ ያለፈ ያለ ነገር ግን መከራዎቹን ባሸናፊነት እየተወጣ ያለ ዘማሪ ትመለከታላችሁ። ከዛ በመጨረሻ ምንድነው የሚያገኘው? ወደ እግዚአብሔር ቤት የሚገባ ሰው የጽድቅ ደጆች እንዲከፈቱለት ወደ እነርሱ ገብቼ እግዚአብሔርን አመሰግናለሁ የሚል ለምን በመከራ ውስጥ አልፎ ድልን ስላገኘ ስላሸነፈ ምንድነው ፍላጎቱ? እግዚአብሔር ቤት ውስጥ ገብቶ ማመስገን ነው የሚፈልገው። ከዛ በኋላ የእግዚአብሔር ቤት ሐሳብ ወደ ውስጥ ይመጣል ማለት ነው። እና ያን ቤት ለመስራት በእናነት ከሚያስፈልጉ ነገሮች አንዱ ምንድነው? በጣም ግሩም የሆነ ድንጋይ፣ ለማዕዘን የሚሆን ድንጋይ ያስፈልጋል። ቤቱ የተለያዩ ግድግዳዎቹና ክፍሎቹ የሚገጣጠሙበት ማዕዘናት ከድንጋይ የተሰሩ ቤቶችን ተመልከቱ። እዚህ ስፍራ ላይ ግን ይሄ ሰው በገብ እግዚአብሔርን ለማመስገን በገባበት ቤት ውስጥ ያየው ምንድነው? ግንበኞች የናቁት ድንጋይ ሆኖ ነገር ግን ምን ሆነ? የማዕዘን ድንጋይ ለመሆን የበቃ አንድ ድንጋይ ይመለከታል። ከዛ ላይናችን ድንቅ ነው አለ። ሲመለከተው በጣም ተደነቀ። ከጌታ ዘንድ ነው አለ። ከሰው ዘንድማ ንቀውታል። ከጌታ ዘንድ ስለሆነ ግን ምን ሆኗል? በጣም ደስ ይላል። ላይናችን ድንቅ ሆኗል። አያችሁት? እና ኢሳይያስ በዚህ ጉዳይ ላይ ትንቢት ሲናገር ምንድነው ያለው? ኢሳይያስ ምዕራፍ 28 ላይ ስትመለከቱ ከእግዚአብሔር የሆነ ነገር እንዴት እንደሆነ ታያላችሁ። እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውና የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም ይላል። በጣም አስገራሚ ነው። እግዚአብሔር ራሱ ምንድነው ለመሰረት የሚሆን ድንጋይን ራሱ ነው የሚያስቀምጠው። ምን አይነት ድንጋይ ሲባል የከበረውን ይላል። የከበረ ድንጋይ መሆን አለበት፣ የተመረጠ ድንጋይ መሆን አለበት። እዛ ስፍራ ላይ ያስቀምጣል። በጴጥሮስ አገላለጽ የተመረጠ የሚለውን ይነግረን እና እግዚአብሔር መርጦ እግዚአብሔር በቃ የከበረ ነው ብሎ ለማዕዘን ያስቀምጠው ድንጋይ ነው። በጽዮን የሚያስቀምጠው ድንጋይ ነው ይሄ። እግዚአብሔር መርጦት አለበባ። በጣም ደስ የሚለው የመረጠው ለመሰረትም ለራስም ነው። ምክንያቱም በመዝሙረ ዳዊት ራስ የሚል አንብበናል።
በዚህ በኢሳይያስ ላይ ደግሞ መሰረት የሚል አንብበናል። በማዕዘኑ ላይ ስትመለከቱ ድንጋዮቹ የሚደረደሩት በመጀመሪያ መሰረት የሚሆን የማዕዘን ድንጋይ ይቀመጣል። ከዛ የማዕዘን ድንጋዮቹ ተደርድረው ሲያበቁ ደግሞ መጨረሻ ላይ ራስ ይቀመጣል። ስለዚህ በመሃል ከሚደረደሩት ድንጋዮች የማዕዘን ድንጋዮች የበለጠ ክብር ያላቸው መሰረት ላይ ያለው ድንጋይና መደምደሚያው ላይ ራሱ ላይ ያለው ድንጋይ ነው። ለኢየሱስ የተሰጡት ቦታዎች እነዚህ ናቸው። ክብር ለጌታ ይሁን። መሰረቱም የማዕዘን ራሱም ማን ነው? ያው ኢየሱስ ነው። በአጠቃላይ ሁሉንም የህንፃውን ክፍሎች የሚያገጣጥመው የማዕዘን ራስ የሆነው ድንጋይ ጌታ ኢየሱስ ክርስቶስ ነው ይላል። ክብር ለጌታ ይሁን። ልብ በሉ፣ እነዚህ የኤፌሶን አማኞች ከአህዛብ የተጠሩ ናቸው። ከኋላ ከአይሁድ ስለተጠሩ አማኞች ነግሯቸዋል። አሁን እነዚህ ሰዎች ከአህዛብ ተጠርተው፣ ሌሎቹ ደግሞ ከአይሁድ ተጠርተው ሲገናኙ እንዴት ነው የሚገጣጠሙት? በጣም የሚገርም ነው። እንኳን በነ ሙሴ በጴጥሮስ እንኳን ይገጣጠሙ ብለን ብንል ውጤቱ ምንድን ነው የሚሆነው? ጴጥሮስ ምንድን ነው ያለው? እንደዚህ አይነት አጸያፊ ነገር በልቼ አላውቅም። ትዝ ይላችኋል አይደል? አንድ አይሁዳዊ ከአህዛብ ጋር ይቃረብ ዘንድ እንዳልተፈቀደ ታውቃላችሁ ነው ያለው ጴጥሮስ። ስለዚህ ጴጥሮስ በጴጥሮስነቱ ከአህዛብ የተጠሩትንና ከአይሁድ የተጠሩትን ማገጣጠም አይችልም። ኢየሱስ ሲሆን ግን ያገጣጥማል። ክብር ለጌታ ይሁን። አገጣጥሞናል፣ እግዚአብሔር ይመስገን። እዚህ ያለነው ይሄንን ቃል የምንሰማ ጠቅላላ በየስፍራው ያሉ የምናውቃቸውም የማናውቃቸውም በመልክም በቋንቋም በነገድም በብሔርም በፈለገው ነገር የምንለያይ ሰዎች ሁላችን አንድ ቤት ውስጥ እንዳለን ሆነን አሁን በእግዚአብሔር ፊት ቀርበናል። እንዴት ተገጣጠምን ነው ጥያቄው። ማዕዘኑ ነው ያገጣጠመን፣ ኢየሱስ ነው ያገጣጠመን። ክብር ለጌታ ይሁን። የእርሱ ስለሆንን ሁላችንም መተን ኢየሱስ ጋር ስንገጠም፣ ሌላውም መጥቶ ኢየሱስ ጋር ሲገጠም እዛው በሱ ተገጣጠምን ማለት ነው። አንድ ቤት እንሆን ዘንድ ማለት ነው። አሁን ይሄ ለምን ይጠቅማል ነው ጥያቄው። አሁን ቀጥሎ ለእድገት። ምን አይነት እድገት? ለግል እድገት። ክርስቲያን እንደ ግል በየግሉ በግል ሕይወቱ በእግዚአብሔር ትምህርትና በመንፈሳዊ ሕይወት እንዲያድግ አይደለም። እዚህ ስፍራ ላይ የተነሳው ሐሳብ እሱ አይደለም። ታዲያ የትኛው ነው? በእርሱም ይልና ሕንፃ ሁሉ እየተጋጠመ ካለ በኋላ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል ይለናል። ስለዚህ እዚህ ጋር ያለው እድገት አጠቃላይ የቤተ ክርስቲያን እድገት ነው። በአንድ በኢየሱስ መሰረትነት ላይ የተመሰረተችው የእግዚአብሔር ቤት ወደ ራሱ ወደ ክርስቶስ የምታድግበትን እድገት የሚያሳይ ነው። ይሄ የእግዚአብሔር ቤት ተሰርቶ እንዳልተጠናቀቀ የሚያሳይ ነው። በመሰራት ላይና በማደግ ላይ እንዳለ የሚያሳይ ነው። ገብቷችኋል? የእግዚአብሔር ቤት በአሁኑ ሰዓት በኢየሱስ ባለቤትነት፣ በኢየሱስ መሐንዲስነት እንበለው በዚህ በእኛ ቋንቋ ወይም በኢየሱስ አሰሪነትና ሰሪነት ምን እየሆነች ነው? እየተሰራች እያደገች ያለች የእግዚአብሔር ማደሪያ ቤት መሆኗን የሚያስረዳን ነው። የመጨረሻው አማኝ ንስሐ ገብቶ በክርስቶስ ኢየሱስ አምኖ የዘላለም ሕይወት ተቀብሎ ወራሽ እስከሚሆንበት እስከዚያች ቀን ድረስ ጌታ ኢየሱስ ቤቱን እያሳደገው ነው። አሁን ዛሬ በዚህ ዘመን ሁሉም የወንጌልን ሥራ በየስፍራው ሲሰራ በተሰጠው ጸጋ ጌታ ኢየሱስ ክርስቶስን ሲያገለግል ምን እያደረገ ነው? ለቤቱ መታነጽ ሥራን እየሠራ ነው ማለት ነው። አሁን የምናንጸው የአንድን ግለሰብ መንፈሳዊ ሕይወት ብቻ ሳይሆን እንደ ክርስቶስ አገልጋዮች የምናንጸው የእግዚአብሔርን ቤት በአጠቃላይ ነው። ገብቷችኋል? እዚህ ጋር እያለን ያለው ቅዱስ ቤተ መቅደስ እንዲሆን ያድጋል እያለን ነው። እያደገ ያለ የእግዚአብሔር ቤት። አንዳንድ ጊዜ አእምሯችን ውስጥ የሚገባው ስለ አንድ አጥቢያ ጉባኤ እድገት ነው።
እምናስቡ ያለንበት ጉባኤ በቁጥር ሲበዛ አደገንላለ ወይም ያለንበት ጉባኤ በሆኑ አንዳንድ ነገሮች መሻሻልን ሲያሳይ ያደግን ነው የሚል ስሜት ሊያድርብን ይችላል ወይም ደግሞ በቁጥር አነስካልን ደግሞ እድገታችን እየተገደበ እንደሆነ ልናስብ እንችላለን በዚህም ይመዘን አይደለም በጠቅላላ የእግዚአብሔርን ቤት ነው ማየት ያለብን በምናገለግልበት ጊዜ በአንድ አካባቢ ባለ ምስክር ነት ውስጥ ብቻ ሳይሆን ያገለግልና ያለነው በመላው የእግዚአብሔር ቤት ውስጥ ከዘመነ ሐዋርያት ከባለ 50 ጀምሮ ጌታችን ተመልሶ እስከሚመጣ እስከመነጠቅ ድረስ ያለቸዋ የእግዚአብሔር ቤተ ክርስቲያን ውስጥ ያለን ሰዎች ነን በዛ ውስጥ ሆነን ነው ያገለግልና ያለነው ያመለክን ያለነው ማናቸውን መንፈሳዊ ሥራ እየሰራን ያለነው እዛ ውስጥ ነው ስለዚህ ስለ እድገት ስናስብ አጠቃላይ የክርስትናን እድገት የምስክርነቱን እድገት ዓለም አቀፍና ዘመን አቀፍ የሆነ እድገት ነው የምናስበው እዚህ ጋር የተነገረን እድገት ይሄ ነው ክብር ለጌታ ይሁን እና እንዴት ነው የሚያድገው ብለን ስንል ቅዱስ ቤተ መቅደስ እንዲሆን ይለናል ይሄው ቅዱስ የሚል ቃል እዚህ ጋርና በጌታ ቅዱስ ቤተ መቅደስ እንዲሆን የሚል ቃል አለ ቅዱስ የሚለው ቃል የእግዚአብሔርን ባህሪ የሚያሳይ ነው የመጀመሪያው ቅዱስ ራሱ እግዚአብሔር ነው አይደል እንዴ ስለዚህ ቅዱስነት ከእግዚአብሔር ጀምሮ የርሱ በሆኑት ላይ የሚያርፍ ነው ልብ በሉ ይሄንን ምዕራፍ ስንጀምር ምዕራፍ 1 ላይ የእግዚአብሔርን የዘላለም ቅድ ስንመለከት ምን አይነት ህዝቦችን ነው የፈለገው ብለን መጠየቅ አለብን አይደል እንዴ ምንድነው የፈለገው እግዚአብሔር ዓለም ሳይፈጠር በፊቱ ምን እንድንሆን ቅዱሳንና ነውር የሌላቸው እንድንሆን ይሄንን አቅዶ ነው እግዚአብሔር ሥራ እየሰራ ያለው ስለዚህ ይሄንን ህዝብ እንደ ቤት ሲያየው ምን አይነት ቤት እንዲሆን ነው የፈለገው ቅዱስ ቤት እንዲሆን ነው የፈለገው በአንደኛ ቆሮንቶስ ምዕራፍ 3 ላይ ቤተ ክርስቲያን እንደ እግዚአብሔር ቤት በቀረበችበት ምዕራፍ ውስጥም ይሄው ነገር ሲደገምና ያለ የእግዚአብሔር መንፈስ እንዲኖርባችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይለናል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17 ላይ። የእግዚአብሔር ቤተ መቅደስ እንደ ባለቤቱ እንደ እግዚአብሔር በዛ ውስጥም እንደሚኖረው እንደ ራሱ እንደ እግዚአብሔር ቤቱም ቅዱስ መሆን አለበት። በብሉይ ኪዳን ውስጥ እንደምናገኘው በመዝሙር 92 በቅንፍ 93 ቁጥር 5 ላይ እንደተገለጠው ምንድነው የምናገኘው? አቤቱ እስከ ረጅም ዘመን ድረስ ለቤትህ ምን ይገባል? ቅድስና ይገባል። ምክንያቱም እዛ ውስጥ የሚኖረው እግዚአብሔር ቅዱሱ ከሆነ ቤቱም ቅዱስ መሆን አለበት። ከሱ ባህሪ ጋር አብሮ የሚሄድ መሆን መቻል አለበት። እና እድገቱን ተመልከቱት። ቅዱስ ቤተ መቅደስ እንዲሆን ነው የሚያድገው። ስለዚህ እዚህ ስፍራ ላይ የግል ቅድስና ብቻ ሳይሆን የእግዚአብሔር ቤት ቅድስናም ያሳስበናል። የዚህን ኃላፊነትም እንድንወስድ ያደርገናል ማለት ነው። አንዳንድ ሰዎች እኔ ራሴን ከተበኩኝ ስለሌላው ያገባኝም የሚል አስተሳሰብ ውስጥ ይገባሉ። ዋናው ሁሉም የየራሱን ቅድስና መጠበቁ ነው በሚል በጉባኤ ውስጥና በሌሎች ላይ ያለንን መንፈሳዊ ኃላፊነት እንረሳለን። ይሄ ከምን የሚመጣ ነው? እንደ ቤት የተያያዝን አንድ ቤት ውስጥ ያለን ሰዎች መሆናችንን ከመዘንጋት የሚመጣ ነው። የእግዚአብሔር ቤት ቅዱስ ነው ከተባለ ሁላችንም የማህበሩን የጉባኤውን ቅድስና በሚያጠፋ ነገር ላይ ኃላፊነት ሊኖረን ይገባል። ልብ በሉ ቸልካልን ተጠያቂዎች ከመሆን አናመልጥም። በግል በሰራነው ራሳችን ብቻ የምንጠየቅ ሳይሆን በማህበር ውስጥ ቸል በተባለ ኃጢአት ቅድስናን በሚያጎድፍ ነገር እንደ ማህበር እንጠየቅበታለን። ቅድስናንም ከጠበቅን እንደ ማህበር እንመሰገንበታለን። በእግዚአብሔር ፊት ደስ አይሆና። የአንድ ሰው አመጻ የማህበሩን ህይወት ሊነካ ይችላል። አካን በብሉይ ኪዳን በሰራው ጥፋት ማህበሩን የተጨነቀው አይደል? ስለዚህ
ቅድስናን የሚያረክስ ነገር ከማንኛውም አቅጣጫ በሚመጣ ጊዜ እንደ እግዚአብሔር ቤት በአጠቃላይ እንዳለብን ኃላፊነት ያንን ቅድስናን የሚያጠፋ ነገር ለማስወገድ እና ያንንም ሰው ለማትረፍ የእግዚአብሔርን ቤት ንጽህናና ቅድስና ለመጠበቅ በጋራ መስራት አለብን። መንፈስ ቅዱስ በዚህ መልኩ ይሰራል። ለምን ሲባል ያ ቤተ መቅደስ እንዲያድግ የሚፈልገው ቅዱስ ሆኖ ነው እንዲያድግ የሚፈልገው።